ያሰሪና ሰራተኛዎች ተቋማት ከሚሰሩት ስራ ጋር ቀጥተኛ ግንኙነት የሌላቸው የስራ ዘርፎች ቅጥር ባሰሪና ሰራተኛ አገናኝ ኤጀንሲዎች እንዲፈጸም ይፈቅዳል። ይህ ቅጥርም አላማው ድርጅቶች ምርታማነት ላይ አተኩረው እንዲሰሩና ሰራተኞችን ለመቅጠር የሚባክነውን ጊዜ በምርት ላይ እንዲያውሉት ለማድረግ ነው። ታዲያ አሰሪና ሰራተኛ አገናኝ ኤጀንሲዎች ለሚሰጡት አገልግሎት አንድ ጊዜ የኮሚሽን ክፍያ እንዲያገኙ በአዋጁ ተቀምጧል። ነገር ግን አዋጁ ይህንን ይበል እንጂ ባሰሪና ሰራተኛ አገናኝ ኤጀንሲዎች የሚቀጠሩ ሰራተኞች በየወሩ ከሚያገኙት ደሞዝ ላይ ኮሚሽን ይከፍላሉ። 80% ማለት እንችላለን፣ 20% ነው ለኛ የሚደርሰን ማለት እንችላለን። ቢያንስ ድርጅቱ ጋር እኮ ወይም 7000 ወይ 8000 ነው ተባውሎ ነው። ከዛ ግን ለኛ የሚደርሰን 2900 ብር ነው። ኤጀንሲዎቹ ቅጥር ሲፈጽሙ ለሚቀጥሯቸው ሰራተኞች ከድርጅቱ ጋር የሚዋዋሉትን ውል እንዲያሳውቁ ህጉ ቢያስቀምጥም ሰራተኞቹ ውሉን ካለማወቅም ባለፈ ያለውል የሚቀጠሩ ሰራተኞችም አሉ። ሰራተኞቹ የሚያነሷቸው የአልባሳት፣ የደሞዝና የጥቅማ ጥቅም ጥያቄዎችም ብዙ ናቸው። ባንኩና ኤጀንሲው ግንኙነት አላችሁ ሲዋዋሉ ከአልባሳት እስከ ደሞዝ ይዋዋላሉ። ኤጀንሲው ደግሞ ከኔ ጋር ሲዋዋል በአመት በአመት ነው ውል የምንዋዋለው። በአመት በአመት ሲያዋውለኝ ደግሞ ለእኔ የሚነግረኝን ደሞዝ ነው እኔ በደብዳቤም ሲሰጠኝ የምቀጠረው። ከባንኩ ጋር ግን ኤጀንሲው ያለውን ደሞዝ አላቆሙ። ውል የለም ወይ ስንል ይኸው ዝም ብሎ ሆናል። አሁን ሶስተኛ ወር ይነዛ። ይህ ምን የምናውቀው ነገር የለም። ያው እኛ የሚከፍሉ ነው የምናየው። የጡረታና የታክስ ይቆረጣል ብለውናል። እኛ እንግዲህ የሚሰጡ ነው የምንቀበል። ያ 2980 ብር እና ነገርም በወቅቱ ደሞዝም አናገኝም። ራሱ መስሪያ ቤቱ የተዋዋለውን ውል ከተዋዋሉት መስሪያ ቤት ጋር ያለውን ውል ማሳየት አለበት ህጉም ይላል። በኤጀንሲ የሚቀጠሩ ሰራተኞች ቋሚ የመሆን እድል ባለማግኘታቸው የብድር፣ የጤና ኢንሹራንስ፣ የትምህርት እድልና የመሳሰሉትን ጥቅማ ጥቅሞች በአግባቡ እንደማያገኙም ይናገራሉ። ከዚህ ባለፈም በኤጀንሲ በሚቀጠሩና በቋሚነት በድርጅቱ በሚቀጠሩ ሰራተኞች መካከል የክፍያ ልዩነቶች እንዳሉም በኤጀንሲ የተቀጠሩ ሰራተኞች ይናገራሉ። ጥቅማ ጥቅም ዙሪያ ባወራ ከላይ ያሉት ሰዎች እነሱ የሚያገኙት ነው፣ የእኛ ጭራሽ አንገናኝም። ሰማኛ ምድር ነን። ከደሞዝም አንጣር እንደዛው ነን። አሁን ውጭ ወጥቶ ደግሞ በየክፍለ ሀገሩ ሄዶ የሚሰሩት ልጆች አሉ። በቀን አሁን የሚከፈልላቸው የዕለት ገቢ የሚባል ነገር አለ። በቀን የሚታሰብልሽ 500 ነው። እነሱ ግን 800 እስከ ወደ ላይ ነው የቋሚዎቹ። ስለዚህ ልዩነቱ እዚህ ጋር ነው። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ ባሰሪና ሰራተኛ ኤጀንሲዎች የሚቀጠሩ ሰራተኞች የሚያነሷቸው ጥያቄዎች ሙሉ በሙሉ ተገቢ ናቸው ብለው ያምናሉ። ሰራተኞቹ ከህግ ውጭ በሚሰሩ ኤጀንሲዎች የጉልበት ብዝበዛ ውስጥ ስለመሆናቸውም ይገልጻሉ። ህጉ በተመሳሳይ ስራ ላይ ተመሳሳይ ደሞዝ፣ ተመሳሳይ መብት ጥበቃ ነው ያለው። በኤጀንሲ ስለመጣ ካምፓኒው ስለቀጠረ የሚባል ነገር የለም። ስራው ግን ተመሳሳይ የስራ መደብ መሆን አለበት ነው። ስለዚህ አብዛኛው ኤጀንሲ ማለት ይቻላል በሰው ጉልበት የመነገድ ስራ ነው የሚሰራው። የተውነው ባርነት በተዘዋዋሪ መጣ ማለት ነው። ሰውን እኔ ከፈለግኩበት ክልል እጄ ከሆነ ወረዳ ወይም ዞን ምንም የማያውቀውን ህዝብ ሰብስቤ ና ስራ ሰጣለው 2200 ብር ከፍላለሁ ብለው ይመጣል። ምክንያቱም ስራ አጥነቱም ስላለ። ስለዚህ ይህን ሰው አምጥቶ እዚህ ቆመ ትጠብቃለ። እኔ ደግሞ አንተም በ2000 ያመጣው ግን ከዛ 10000 ያገኛል 8000 በአንተ ያገኛለው። ይሄ ሰው መሸጥ አይደለም። ከዚህ በላይ ሰው በመነገድ ምን ይባላል? መንግስት የዜጎችን የጉልበት ብዝበዛ ለመታደግ ባሰሪና ሰራተኛ አገናኝ ኤጀንሲዎች ከሚደረገው ቅጥር 20% ለኤጀንሲው 80% ለሰራተኛው እንዲከፈል ህግ ቢያወጣም ይህ ተግባራዊ ባለመሆኑ ዛሬም በርካቶች ለጉልበት ብዝበዛ ተጋልጠዋል ብለው ያምናሉ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንቱ። ለምሳሌ 5 ሚሊዮን የሚያገኝ ከሆነ ከ5 ሚሊዮን ላይ 20% ለራሱ አስተዳደራዊ ወጪ ያስቀርተው ሌላውን ለሰራተኛው ደሞዝ ይከፍላል ነው ህግ አውጪው። ይሄ እነዚህን ህጎች ሲያወጣ አስቦበት የዜጎችን መብት እኩል ያስከብራል ሳይለይ፣ ዘር ቀለም ሳይለይ እኩል ተግባራዊ ይሆናል ብሎ ህግ አውጪው አስቦበት ያወጣው ህግ ነው እንጂ ዝም ብሎ የወጣ አይደለም። ስለዚህ ህግ ይሄን ደግሞ ህግ አውጪው ህግ ሲያወጣ ህግ አስፈጻሚው ደግሞ ይሄን ማስፈጸም አለበት። እንደዚህ አይነት የሰራተኛ መብት አቢዩዝ የሚያደርጉ ኤጀንሲዎች ስራውን እንዳይሰሩ መከልከል ነው። በቃ ህግ ጠብቆ የሚሰሩት እንዲሰሩ
መብት መስጠት ነው ያለባቸው ስለዚህ በጃቸው ነው ያለው ማለት ነው ያና ያለው ምጃው ፓስተርና ሰራተኛ አገናኝ ኤጀንሲ የተቀጠሩ ሰራተኞችም በህጉ መሰረት መፍትሄ እንዲሰጣቸው መንግስትን ይጠይቃሉ።